ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ተከታታዮች ሁሉ፣ ሰላም ሁሉ ፒስ ያለውላችሁ እግዚአብሔር ይመስገን ይሁን። ዛሬም በፓርት 3 መጥቻለሁ ማለት ነው። ያው ከፓርት 1 ጋር ተመሳሳይ የሚሆን ቪዲዮ ነው፣ ነገር ግን ግልጽ ለማድረግ በእንግሊዘኛ ወርድ ደግሞ እንዴት አድርገን የዩቲዩብ ቻናላችን ከተዘጋ በኋላ ለስትራይክ ከላከብን ሰውዬ ጋር ማለት ነው እንዴት ኮንታክት ማድረግ እንችላለን የሚለውን ማሳያችሁ። ይህ ነገር አሁን ማወራላችሁ ግልጽ ካልሆናላችሁ አሁን ከዚህ ቀጥሎ የምታዩት ቪዲዮ በደንብ ያብራራላችኋል ማለት ነው። ስለዚህ ዩቱብ ቻናል አዲስ ከሆናችሁ ፕሊዝ ሰብስክራይብ ማድረጋችሁ ናት። ሰብስክራይብ ስታደረጉ ከደውል ጋር ላይክም ኮሜንትም ስታደረጉ ደግሞ እኔም በጣም ታበረታቱኛላችሁ። ከዚህ በፊት የለቀኳቸው ዩቱብ ቻናሎች የምታሳድጉባቸው ከቤት ቁጭ ብላችሁና ገንዘብ የምታገኙባቸው በኦንላይን የተለያዩ ቪዲዮዎች ሰርቻሉ፣ ገብታችሁ ቼክ ማድረጋችሁን አትርሱ። አሁን ቀጥታ ወደ ቪዲዮ። እሺ ጋይስ፣ እንግዲህ የዩቱብ ቻናላችን ሲዘጋ ማለት ነው እንደዚህ አይነት ቴክስት ያመጣልና ማለት ነው። ሰው ምን እንደምናደርገው አሁን ቀጥታ የምናቅረው አፒል ሳይሆን የምናደርገው ፓርት ዋን ላይ ባሳየኋችሁ መሰረት ስትራይክ ከላከብን ሰው ጋር ማለት ነው ኮንታክት እናደርጋለን። ያው እዚህ ጋር እንደላከ ልማት ነው ዩቱብ በሰባት ቀን ውስጥ ማለት ነው መፍትሄ ካሌለው ይህ የዩቱብ ቻናል ማለት ነው እንደሚዘጋው የተናግሯ ማለት ነው። ያው እዚህ ጋር እንደምታዩት ዩር ዩቱብ አካውንት ዊል ቢ ዲሰብል ኢን ሰቨን ዴይስ ሲለው ማለት ነው በሰባት ቀን ውስጥ የዩቱብ ቻናላችሁ ሙሉ ለሙሉ ይዘጋል እያለ ነው። ከመዘጋቱ በፊት ግን እንዴት ስትራይክ ከላከልን ሰው ጋር ደግሞ በአሪፍ መንገድ እንዴት መገናኘት እንደምችል አሳያችኋለሁ። እዚህ ጋር ዩር ዩቱብ አካውንት ዊል ቢ ዲሰብል ኢን ሰቨን ዴይ የሚለውን እርሱን አንዴ ክሊክ እናደርጋለን። እሺ ጋይስ፣ እንግዲህ ያው የዩቱብ ቻናላችን ሲዘጋ ማለት ነው ወደ ዩቱብ ስቱዲያችን ለመግባት ስንሞክር የሚያመጣልን መልእክት ይሄ ነው ማለት ነው። እንግዲህ ሁለት መንገዶችን ከዚህ በፊት አሳይቻችኋለሁ ማለት ነው። እንዴት አድርገን ቀጥታ ከዩቱብ ስትራይክ ከላከብን ሰው ጋር እንዴት አድርገን ቀጥታ ተገናኝተን የዩቱብ ቻናሉን ማስመለስ እንደምንችል አሳይቻለሁ። ሁለት ደግሞ አፒል ወይም ደግሞ ይግባኝ ለዩቱብ ጠይቀን እንዴት የዩቱብ ቻናላችንን ማስመለስ እንደምንችል ሁሉ አሳይቻለሁ። ዛሬ ደግሞ በሌላ መንገድ አሳያቸዋል ማለት ነው። አሁን እንደምናደርገው ቀጥታ ወደ ጂሜል አካውንታችን እንሄዳለን። ከዛ ወደ ጂሜል አካውንታችን ከሄደን በኋላ እዚህ ጋር ለሰባት ቀን ያህል በሰባት ቀን ውስጥ ማለት ነው የዩቱብ አካውንታችሁ ሙሉ ለሙሉ ይዘጋል፣ ምንም መፍትሄ ስለሌለው ከሰባት ቀን በኋላ ማለት ነው። ነገር ግን እዚህ ጋር ዩር ዩቱብ አካውንት ዊል ቢ ዲሰብል ኢን ሰቨን ዴይ ይላል። እርሱን አንዴ ክሊክ እናደርጋለን። ከዛም በኋላ እንዲህ ከሄደን በኋላ ማለት ነው እዚች ጋር ኮምፖስ ምትላለች፣ ኮምፖስ ምትሏን እርሷን አንዴ ክሊክ እናደርጋለን። እሺ ጋይስ፣ እንግዲህ እንደምታዩት አንዴ ወይ ዙም አድርጌ ላሳያችሁ። እዚህ ጋር እንደምታዩት ማለት ነው ለማን ነው ይህንን ሜሴጅ ለመላክ እንፈልጓለኝ? ያው ሜሴጅ ነው የምንለቀው ማለት ነው። ሰው ምን እናደርጋለን እዚህ ጋር ኮፒራይት፣ ያው እኔ ከዚህ በፊት ስለጻፍኩት ነው። እዚህ ጋር እናንተ እያነበባችሁ መጻፍ ትችላላችሁ። ኮፒራይት አት ዩቱብ ዶት ኮም ብላችሁ ከዩቱብ ጋር መገናኘት ትችላላችሁ ማለት ነው። ከዛ እዚህ ጋር ሳብጀክት የሚለውን ሪትራክት ዩቱብ ስትራይክ ብለን እንጽፋለን። ሪትራክት ዩቱብ ስትራይክ ብለን እዚህ ጋር እንጽፋለን ማለት ነው። ያው እንደምታዩት እዚህ ጋር መጀመሪያ ከላይ የምትጽፉት ኮፒራይት አት ዩቱብ ዶት ኮም ከዛ ሪትራክት ከዛን ዩቱብ ስትራይክ ብላችሁ ትጽፋላችሁ ማለት ነው። ከዛን እዚህ ጋር የምትጽፉት ቴክስት አለ ማለት ነው። እሱን እኔ ራሴ አሁን እዚህ ጋር ያዘጋጀሁት አለ እዚህ ጋር ማለት ነው። ይሄንን ምን ታደርጉታላችሁ ማለት ነው ኮፒ ፔስት እናደርገዋለን ማለት ነው። ያው ይሄንን ኮፒ አደርገዋለሁ እዚህ ጋር መጥቼ ፔስት አደርገዋለሁ። ይሄንን ቴክስት የት ነው ማግኘት የምፈልገው ካላችሁ ከፈለጋችሁ እዚህ ጋር እንደምታዩት አንድ በአንድ ይሄንን እያያችሁ መጻፍ ትችላላችሁ። ወይም ደግሞ ከፈለ ቀለል ባለ መንገዱ ከኔ ወስዳችሁ ኮፒ ፔስት ማድረግ ከፈለጋችሁ የቴሌግራም ቻናሌ ላይ ለቀዋለሁ ማለት ነው። ይህን ቴክስት የቴሌግራም ቻናሌ ላይ ለቀዋለሁ። ከዛ ላይ ወስዳችሁ ደግሞ እናንተ ኮፒ ፔስት ማድረግ ትችላላችሁ። የቴሌግራም ቻናል ሊንክን ከየት ነው ማግኘት የምችለው ካላችሁ ይህን ቪዲዮ ከምታዩ ስር ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። ሰው ምን እናደርጋለን እዚህ ጋር ዴር ሰር አም ሶሪ ፎር አፕሎዲንግ ቪዲዮስ የሚለውን እዚህ ቦክስ አለች ማለት ነው። አሁን ይህን ጽፈው ሶሪ እንደ ማባበያ ነገር የምትጽፈው ማለት ነው። ሰው ምን እናደርጋለን ዴር ሰር አም ሶሪ ፎር አፕሎዲንግ ቪዲዮስ ይላል ማለት ነው። ከዛ እዚች ጋር ቦክስ አለች። ይሄ ቦክስ ምንድን ነው ማለት ነው? ሊንክ ነው የምናስገባው ማለት ነው። ስትራይክ የተላከብንን ሊንክ እናስገባለን። ያው እዚህ ጋር ስትራይክ የተላከብን የመጀመሪያው ቪዲዮ የትኛው ነው ማለት ነው? ይሄ ነው ማለት ነው። ከዛን ይሄንን ምን እናደርጋለን? ኮፒ እናደርገዋለን ማለት ነው። ከዛም በኋላ እዚህ ውስጥ እንገባና ፔስት እናደርገዋለን። ያው እንደምታዩት ሊንኩ ገብቷል፣ በእነዚህ ሁለቱ ቦክስ መሀል ገብቶልናል ማለት ነው። ከዛን እናንተ ከፈለጋችሁ አንድ ባንድ እያነበባችሁ ማንበብ ትችላላችሁ ማለት ነው። ከዛን ሂር አር ቪዲዮ ዲቴል ይላል ማለት ነው። እዚህ ጋር የሚያሳያችሁ ማለት ነው ሂር አር ቪዲዮ ዲቴልስ የሚለው የዩቱቡን መረጃ ስለፈለገ ታይትሉን እናስገባለታለን ማለት ነው። ሶ እዚች ጋር ማይነስ ላርጋት። ከዛም በኋላ እዚህ ጋር ታይትሉን እዚህ ጋር ኮፒ አረገዋለሁ ማለት ነው። ከዛ እዚህ ጋር ገባና ሪትራክት የሚለው እዚህ ጋር ሄዳለሁ። ከዛን ሂር አር ቪዲዮ ዲቴልስ የሚለው ላይ ይሄንን ፔስት አረገዋለሁ። እንደምታዩት የቪዲዮ ምን መጥቷል ማለት ነው። ታይትሉን እዚህ ጋር አስገብቼለታለሁ። እንደገና ደግሞ ስትራይክ የተላከብኝንም የዛም ቪዲዮ ሊንክ እዚህ ጋር አስገብቻለሁ ማለት ነው። ከዛን እዚህ ጋር ሪጋርድስ የሚላለን ቤስት ሪጋርድስ ይላል ማለት ነው። ከዛ እዚህ ጋር የዩቱብ ቻናላችሁን ስም ታስገባላችሁ ወይም ደግሞ ሙሉ የራሳችሁን ስማችሁ ታስገባላችሁ ማለት ነው።
እኔ የዩቲዩብ ቻናል ስሙን አስገባሁኝ ያ እዚህ ጋር የዩቲዩብ ቻናል ስሙን አስገባሁኝ ከዛ ይሄን ከጨረሳችሁ በኋላ ሴንድ ትልታላችሁ ሴንድ ካላችሁት በኋላ ቀጥታ ማለት ነው ለዩቲዩብ ቲሞች ይደርሳችኋል ማለት ነው የናንተን ያዩታል ገምግሙ አይተው የሚሆን ከሆነ ያነሱላችኋል ማለት ነው ልክ እንዲህ ያደረጋችሁ ምን ታረጋላችሁ ማለት ነው ይሄን ሜሴጅ ማለት ነው በተመሳሳይ መልኩ መጀመሪያ ላይ የተላከውን እንደዛ ስትራይክ ካላካችሁ በኋላ ማለት ነው ስትራይክ አልኩኝ ሶሪ ሜሴጅ ካላካችሁላችሁ በኋላ በተመሳሳይ መልኩ ደግሞ አሁንም ያንኑ ሴንድ ካረጋችሁ በኋላ ያው ሴንድ ካረጋችሁ በኋላ ባዶ ነው የሚሆነው ከዛም በኋላ መልሳችሁ አሁንም ቅድም ያስቀመጣችሁትን ይሄንኑ መልሳችሁ ፔስት ታረጋላችሁ ከዛ 3 ስትራይክ ስለሆነ የተላከባችሁ 3 ሜሴጅ ነው የምትልኩት ስለሆነ አሁንም ይሄንን ፔስት ታረጉታላችሁ ከዛ እዚህ ጋር ደግሞ አሁንም ሊንክ አስገባ ይለኛል እዚች ቦክሷ መሃል ላይ ማለት ነው ሊንክ ከየት ነው ማስገባው ሁለተኛው የተላከብ ስትራይክ የተቀጣውበትን ሊንክ እዚህ ጋር አስመጣለሁ ማለት ይሄንን ኮፒ አረጋለሁኝ ከዛ ይሄን ኮፒ ካረኩ በኋላ ወደዚህ መጣለሁኝ ከዛ እዚች ጋር ቦክሷ ላይ ፔስት አረጋለሁ ይገባል ማለት ነው ቪዲዮ ዲቴል ሚለው ላይ ይሄንንም አረጋለሁ ማለት ነው አንዴ ማይነስ ላርጎ ሶሪ ያው ይሄንንም ሁለተኛውንም እንደዛው ኮፒ አረጋለሁኝ ከዛ እዚህ ጋር ፔስት አረጋለሁ ማለት ነው ያው እንደዚህ ገባ ማለት ነው ከዛ መጨረሻ ላይ ደግሞ የዩቲዩብ ቻናላችሁን ስሙን ወይ ደግሞ የራሳችሁን ሙሉ ስም ዩቲዩብ ቻናል ላይ አድሰንስ ላይ የምትሞሉትን ስም ማለት ነው እሱን ካስገባችሁ በኋላ ሴንድ ታረጋላችሁ ልክ እንዲህ በተመሳሳይ መልኩ ማለት ነው ሶስተኛውንም ስትራይክ የተላከባችሁንም እንደዛው ታስገቡለታላችሁ ማለት ነው እና ጋይስ በዚህ መልኩ የዩቲዩብ ቻናላችሁን ማስመለስ ትችላላችሁ ማለት ነው ያው እኔ ልክ ያለሁኝ እስካሁን ድረስ ምንም መልስ አልተመለሰም ግን እየተጠባበኩ ነው ማለት ነው ከዛም በኋላ እንግዲህ እንዲያርጋችሁ ዩቲዩብ ቻናላችሁ ማስመለስ ትችላላችሁ ማለት ነው ያው እየተጠባበቀ ነው እስካሁን ድረስ ምንም መልስ አልተሰጠም ማለት ነው ነገር ግን ዩቲዩብ ከራሱ ምላሽ እስኪሰጠን እንደገና ደግሞ ስትራይክ ካላኩም ሰዎች ላይ ማለት ነው ምላሽ እየጠበቀ ነው ማለት ነው አይ ሆፕ እንግዲህ ዩቲዩብ ቻናሉ ይመለሳል ብዬ ተስፋ አደርጋለሁኝ ካልተመለሰም እንግዲህ ያው ሌላ ዩቲዩብ ቻናል ከፍቶ ደግሞ አሁንም እንደገና መስራት ነው ያው የሰዎችን ቪዲዮ አለመጠቀም ነው ያው ስትጠቀሙ በጣም ጭንቅ ነው በተለይ በጣም ብዙ ሰብስክራይብ ኖሯችሁ ደግሞ ስትራይክ 3 ስትራይክ ሲኖርባችሁ በጣም ሞራል ይጎዳል ማለት ነውና የሰውን ቪዲዮዎችን አትጠቀሙ ይላል መክራለሁ ማለት ነው የዛሬው ትምህርት ይሄን ይመስላል ትምርቱ አሪፍ ሆኖ ወይም ደግሞ ጠቃሚ ሆኖ ካገኛችሁ ፕሊስ ለብዙዎች በዚህ ጭንቀት ውስጥ ያሉ ሰዎች ስለሚኖሩ ማለት ነው ፕሊስ ይሄን ቪዲዮ ሼር አድርጉላችሁ ለኔም ሰብስክራይብ ታደርጉልኝ በጣም ታበረታቱኛላችሁ ላይክ ኮሜንት ማድረጋችሁን አትርሱ በቀጣይ ቪዲዮ በሌላ አርስ ከምንገናኝ ሰላም ለእናንተ ይሁን ቻው